ሰላም ብያለሁ። በቃል ይባላል። ዛሬ ከልጄ ጋር ቀርብ ያለው እንግዲህ ዶናት ለመስራት ነው። ተከታተሉ። ዶናት በጣም ተወዳጅ ነው ልጆቼ ጋር። እንግዲህ ተከታተሉ። ሃይ ያቸው ፍሮጊ ሃይ ሃይ ማማ ሰፖር ማማ ሰፖር ተመልካቾቼ አሁን የምናረገው መጀመሪያ እንቁላል ነው የምናረገው። ሁለት እንቁላል ነው የምንጠቀመው። አሁን ስኳር እንጨምራለን። ስኳር yay mix mama ስኳር አሁን የምንጨምረው ፍርኖ ዱቄት ነው። እንግዲህ ልጄ ቀድማኝ ፓውደሩን ጨምራለች። ያማሰለችው ነው። አሁን ፓውደሩን ጨምራ እኔ ሳልቀርጽ ፓውደር ጨምረናል። እርሾም እናደርጋለን። ትንሽ ጨውም እንጨምራለን። Is it a phone now, Mama? So rusty, dirty. Mama? Quick. Mama? ይሄው እንግዲህ አሽተን በዚህ ደረጃ አድርሰናል። እንደዚህ ሲሆንልን ትንሽ እናሳርፈዋለን፣ አንድ 10 ደቂቃ እንደዚህ ሸፈን እናደርግና እንደዚህ ሸፍነን ለአንድ 15 ደቂቃ እናቆየዋለን፣ ትንሽ እንዲያርፍ ማለት ነው። ተመልካቾቼ አሁን ተመልሻለሁኝ። አሁን አንድ 15 ደቂቃ በኋላ እንግዲህ ፈተነው እንዳምጠዋለን ማለት ነው። ይሄንን ትንሽ አረፍ ብሏል። ሲያርፍ ያው ለመዳመጥ አያስቸግርም ማለት ነው። ትንሽ ፍርኖ ዱቄት እነሰንስና
እንዲዳመጥ ማለት ነው። ይሄም እንዳይዘን ትንሽ ዱቄት ሳይበዛ ተመልካቾች እንግዲህ ባለው ነገር ነው ቅርጽ የምናወጣው። ባለን ነገር አሁን በዚህ ኩባያ አወጣለሁ። የሻይ ብርጭቆ ነው። በዚህ ቅርጹን አወጣለሁ ማለት ነው። ባለን ነገር ማድረግ እንችላለን ማለት ነው። ከዚህ ብንጀምር ያው አነስ አነስ ያለ ነው የምሰራው ለልጆቼ ስለሆነ ያው አነስ ያለውን ቅርጽ ደግሞ በዚህ ማድረግ እንችላለን። ያው ባለን ነገር ነው እንደተባባልነው። ይሄን መልሰን ዳምጠን እንሰራዋለን። እሺ ተመልካቾቼ ተመልሰናል። አሁን ደግሞ ይሄንን እንደዚህ አስተካክለን ሁሉንም ጨርሰናል። ስለዚህ ትንሽ ለአንድ 30 ደቂቃ ኩፍ እስኪል ድረስ ሸፍነን እናስቀምጠዋለን። ተመልሰን እንገናኛለን። ተመልሻለሁ ተመልካቾቼ። አሁን ይሄን ያው ኩፍ ብሎልናል። ይሄንን አሁን ዘይታችንም ስለጋለ ዘይት ውስጥ እንጨምራለን ማለት ነው። ቶሎ ገልበጥ ገልበጥ እናደርጋለን ማለት ነው እንዳይቃጠልብን። እዚህ ጋር ደግሞ የምንሰራው ከላይ የምንቀባው ቸኮሌት ነው ማለት ነው። ለዛ የሚያስፈልገን ካካኦ ዱቄት ፓውደሩ፣ የስኳር ፓውደር፣ የተፈጨ ስኳር እና ወተት ማለት ነው። ሁለት ማንኪያ የካካኦ ዱቄት፣ ስኳር በሻይ ማንኪያ 2 እናደርጋለን። ወተት ደግሞ በማንኪያ እየሰፈርን በመጠኑ እናደርጋለን ማለት ነው።
እያደባለቅን እያየን ነው የምናደርግበት። የቸኮሌታችን እንደዚህ አዘጋጅተናል። ቆንጆ ከለር መጥቶልናል። ይሄ ተመልካቾቼ እንደዚህ አድርጌ ጨርሼዋለሁ። ዶናቴ ያው ሌላ እየበሰለ ነው። የመጀመሪያ ወጣ ይሄን ይመስላል። በጣም ነው የሚያምረው። ከለሩ ቆንጆ ሆኖ ነው። በቃ ያው ሳይዙም ልጆች የሚወዱት ነው። ስለዚህ ይሄንን ወይ ቸኮሌቱን ወይ ስኳር እንቀባለን ማለት ነው። ከዚህኛው ብንጀምር ስኳር ላይ የስኳር ፓውደር እናደርግበታለን። ይሄን ቸኮሌቱን እንቀባዋለን ማለት ነው። እሺ ተመልካቾቼ አሁን ጨርሰናል። ቸኮሌትም ስኳርም ቀብተናል። መጨረሻ ውጤት ይሄን ይመስላል። ልጄ ደግሞ ምን እንደምትል አሳያታለሁ። ከኔ አሁን ይሄን እስክሰራ ድረስ እሳቱ ላይ ዞር አድርጊያት ነበረ። እስቲ የእሷን ደግሞ ምን እንደምትል እንየው። So yummy, Jonah. Magic donut. One, two, three, four, five, six. 6 donuts. Wow. So magic donut. One, here I am. How you do? One. Baby donut. Baby donut now. እሺ ተመልካቾቼ ስራችንን ዛሬ በዚህ መልኩ አጠናቀናል። ልጆቼ ወደውታል፣ በልተዋል። አመሰግናለሁ። እናንተም ዩቲዩብ ቻናሌን ላይክ፣ ሼር፣ ሰብስክራይብ አድርጉ። የሚቀጥለው ፕሮግራም ሌላ በአዲስ ምግብ ዝግጅት እስከምንገናኝ ደህና ሁኑ። አመሰግናለሁ። ቻው